በኦሮሚያ ክልል በአማራ ህዝብ ላይ የሚፈጸመው የሽብር የዘር ማጥፋትና ማጽዳት ወንጀል በመንግስታዊ አመራር ደንታ ቢስነት የሚፈጸም ነው ሲል አብን ገለጸ። በኦሮሚያ ክልል በተለይ በመራብ ወለጋና ቄሌ ሞለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል። አሸባሪው የሸኔ ቡድን በቄሌ ሞለጋ ዞን ጌዳሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል በማለት አብን በመግለጫው ላይ አስፍሯል። ወገኖቻችን ሀገራችን ብለው እየሰሩና ወልደው ከብደው በሚኖርበት ቀይ በተፈጸመ የዘር ተኮር ጥቃት ውድ ህይወታቸውን በግፍ ተነጥቀዋል ሲልም ያክላል። በዚህ ረገድ ወንጀሉ የሚፈጸም በከፊል የመንግስት አመራር ደንታ ቢስነትና በከፊል ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ አድርጎታል ነው ያለው አብን በመግለጫው ላይ። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖቹ ጋር በሰላምና በእኩልነት መኖር ብቻ ነው ያለው አብን ከዚህ የህዝባችን ፍላጎት በተቃራኒ ያለ ግብሩ ግብርና ያለ ስሙ ስም በመስጠት በማንነቱ ለማሸማቀቅ ለማጎሳቆል ለመጨፍጨፍና በመጨረሻም ረፍትና ሴት አልባ ሆኖ እንዲጠፋ አቅደው በተግባር የሚንቀሳቀሱ ኃይሎች የሀገር አንድነት ጠንቅ መሆናቸው ታውቆ ፈጣንና አስተማማኝ እርምጃ ሊወሰድባቸው ይገባል ብሏል። በህዝባችን ላይ ጥቃቱን የፈጸሙ አካላት ባስቸኳይ ለህግ እንዲቀርቡና ለተበዳዮችም ካሳ እንዲከፈል በማለት ጠይቋል። መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርግና ከአፋር ህዝብ ጎን እንዲቆሙ ሲልም አብን ጠይቋል። የፌደራሉ መንግስት ለአፋር ህዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግ ያሳስበው የአማራ ብሔራዊ ንቅናቄ አብን የተነገ ሽብር ቡድን የኢትዮ ጅቡቲን መስመር ለመቆጣጠር አፋርን መደራደሪያ ለማድረግና ካሁን በፊት ሚሌን ለመያዝ ያደረገውን ትግል በማጠናከር በራሄሌና ኮናባን በቁጥጥር ስር እንዳዋለ የክልሉ መንግስት በመጥቀስ አስታውቋል። በሌላ በኩል በአማራ ክልል በርካታ የራያ አካባቢዎችን የትህነግ ቡድን ተቆጣጥሮ የሚገኝ መሆኑና በቆቦና ጠለምት አካባቢዎችም ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረገ እንደሆነ ያመለከተው ድርጅቱ ከተለያዩ የራያ አካባቢዎች በድጋሚ ተፈናቅለው በቆቦ የተጠለሉ ከ50 ሺህ በላይ ወገኖች ለከፍተኛ ችግር ተጋልጠው ይገኛሉ ብለዋል። በራያና ጠለምት ህዝብ ላይ የሆነ ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት የሚሻ መሆኑን አጥብቀን እንጠይቃለን ያለው አብን ትህነግ የተባለውን አሸባሪ ቡድንም ሙሉ በሙሉ መደምሰስ አማራጭ እንደሌለው አበክረን እናስገነዝባለን ብሏል።